ምዕራባውያኖችን የምታንቀዠቀዥዋ ግብጽ ናት። የምትዘውሩዋ ግብጽ ናት። ግብጽ ከግድቡ ጋር አንስታ የምትታራግባቸውን ጥያቄዎች በግብጽ በኩል ሆኖ ነው እንዲፈጽም የሚፈልጉት። ከዚህ በፊት ለረጅም ጊዜ ብድር ለእርሻ አግኝተናናቀም፣ ብድር ለልማት አግኝተናናቀም። ይህን የምታስከለክለው ግብጽ ናት። ህገ መንግስቱ ሲገረጽ እኮ በ1983 ግብጻውያን ናቸው አስቀርጸውልን የሄዱት። ሶስት ቡድን መጣ። አንደኛው ኮንስትራክሽን ቡድን ተብሎ አረማያ ዩኒቨርሲቲና ጅማ ዩኒቨርሲቲ ሄደ አለ። ሜዲካል ቡድን ተብሎ የቱ እዚህ መጥቶ ህገ መንግስቱ በነ አቶ ክፍሌ ወዳጆ ሲቀረጽ ምዕራፍ አንድ መታገያ ነው። ህገ መንግስቱ መተዳደሪያ አይደለም። የኛ ህገ መንግስት እንታገላለን ነው የሚለው። ምዕራፍ 30 ማን ነው አንቀጽ 39 መገንጠያ እንገነጠላለን፣ አገር ማፍረስ ነው። ከምዕራፍ 39 እስከ 106 ያለው ደግሞ ከተገነጠልክ በኋላ እንዴት እንደምትደራጅ የሚያሳየን። ይሄን ያክል የሄደ ሴራ ግብጽ እየሰራች ነው። ምዕራባውያን ጸጥታቸው ምንድን ነው የሚፈልጉት? የኢትዮጵያን መተራመስ፣ የኢትዮጵያን መዳከም፣ የኢትዮጵያን መቆርቆስ፣ የኢትዮጵያን መበተን ነው። አረብ ሀገሮች ልጆቻችን የሚያባርሩት ለግብጽ ወገነው ነው። ግብጽ ናት የምታረገው። እኛ ከአረብ ሀገር ከየመን ጋር ከሶሪያ ከምናምን ጋር ምንም ጠብ የለንም። ስራውን እየሰራች ያለች ረጅም እጅ አላት ግብጽ። በተባበሩት መንግስታት ድርጅት እስከ 210 ስታፍ አላት። ምዕራባውያን ግብጽ እንድትነካ አትፈልግም። የግድቡ ጉዳይ ጠርተው እኮ ነው ፈርሙ ያሉ። ትራምፕ ጠርተው እኮ ነው በወርልድ ባንክ አደራዳሪነት ለግብጽ ፈርሙ ያለ። አንቤ ብለው ነው ይወጣል። ግብጽ ከኋላ ትልቁን ስራ እየሰራች ነው። በአገር በቀል ሀብት፣ በአገር በቀል እውቀት፣ በአገር በቀል እንትን ስንንቀሳቀስ ተጽዕኖ ማሳደር አልቻለም፣ ማስቆም አልቻለም። ግብጽ ከኋላ የምትሸርበው የዶክተር አብይን መንግስት እስከ ማንሳት ድረስ ነው አማራጭ አድርጋ የመጣችው። የኢትዮጵያን ፖለቲካ ማተራመስ ሲሰሩበት ነበር። የኔ ስልጣን፣ የኔ ህይወት፣ የኔ ዝና፣ የኔ መንደላቀቅ፣ የኔ መብላት አይደለም ጥያቄ መሆን ያገ የሚቀጥለው ትውልድ አገር ማግኘት አለበት። ይህን አድዋ ላይ አድርገው አሳይተውናል አባቶቻቸው። ስለዚህ የምዕራባውያን ተጽዕኖ ሊኖር ይችላል፣ የምዕራባውያን ቁጣ ሊኖር ይችላል። እነሱ ፊታቸውን ባጨለሙብን ጊዜ አብረን ልባችንን የራደ ፍርሃት ውስጥ መግባት የለብን። አገራዊ አጀንዳ ማስቀደም አለብን። ህዝባዊ ድጋፍ ማፍራት መቻል አለብን። ዲሞክራሲያዊ ስርዓት ለመገንባት መሄድ አለብን። ይሄ ተጽዕኖ ሊቀጥል ይችላል፣ የምዕራባውያን ቁጣ ሊቀጥል ይችላል። ስለዚህ ቁጣቸው ላይ ሳይንበረከኩ የተሻለ ልማት ያስመዘግቡ አገሮች አሉ። ስለዚህ ኢትዮጵያውያን ተግባብተን አንድ እጅ ለእጅ ተይዘን አንድነታችን አጠናክረን አገራችንን አስቀድመን ለትውልድ አገር ማስረከብ አለብን። አደራ አለብን፣ ኃላፊነት አለብን። ወይ እኛ ሆድ መሙላት ወይም ለትውልድ አገር መስጠት ጥያቄ ነው ያለብን።